ሰላም ወገኖቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ሁላችሁ በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። እውነት ለመናገር በጣም ደህና አይደለሁም። ደህና ነኝ፣ ምንም አይደለም። ትንሽ ነገር ይዞኛል። ምሳ ላዘጋጅ ነው እና ትዝ ሲለኝ ለምን በዚሁ የፍሎግ ነገር አላደርግም እያሰብኩ በጣም ስለጠፋው እንደው ትንሽ አለው ለማለት ያክል ማለት ነው። ሰው ምን እንደምሰራ ላሳያችሁ። መጀመሪያማ ምሳ ላዘጋጅ ነው። ማብሰል አልችልም፣ ብዙ ጊዜ የለኝም። አሁን ሌላ የሐኪም የጥርስ ቀጠሮ አለኝ። ስለዚህ መውጣት አለብን። የምንሄድባቸው ብዙ ቦታዎች አሉ። ያው አንድ ቀን ሁለት ቀን ብቻ ሲሆን እረፍታችን፣ ነገራችን ሁሉ ድብልቅልቅ ነው የሚለው እንደሚገባችሁ እና ነገሬ ሁሉ ድብልቅልቅ ብሏል። ሰው ላሳያችሁ ምሳ ምን እንደምሰራ ዛሬ። ሰው እንደምታዩት አንድ ፓፕሪካ ፍሬውን አውጥቼ አዘጋጅቻለሁ። ጉርኬ በጣም ሙቀት ነው ውጪው። ሰው ትኩስ ነገር ምናምን መብላት የማንችልበት ሁኔታ ላይ ያለ ነው። ስለዚህ ቲማቲም እና ራዲሽ ሊያዘጋጅቻለሁኝ። ይሄ በቂ ነው ለልጆቼና ለእኔ። ሰው ይሄንን ነው ማዘጋጀው። ቆራል ኤልሳ ደስ መጪ ተኪ አስተምሪያቸው አሁን እየተጫወቱ ነው። አያታቸውን ልንጠይቅ መተን ሆስፒታል ህጉን እውነት ለመናገር እረስቸዋለሁ። ዝም ብዬ ነው እኔ የነገርኳቸው ጨዋታ። እንዴት እንደቻለችው ብቻ ነው የገረመኝ። ልጆቼን ይዤ የአያታቸውን ጠይቀን መጣን። ፂሙን ላጨ ነው፣ ጸጉሩን አስተካከል ነው፣ ወደ ቤታችን ልንሄድ ነው። ወደ ስራ እየሄድኩኝ ነው። ከስራ መውጣት ነው አሁን። የባለቤትን አባት ልጠይቅ ወደ ሆስፒታል እየመጣሁኝ ነው። እንዴት ድቅቅ እንዳልኩኝ ግን እንዳልጠይቁኝ። 9 ሰዓት ተኩል ጀምሬ አሁን 19 ሰዓት ነው። ከ7 ሰዓት መሻታ 1 ሰዓት ማለት ነው ደርሻለሁ። አንዳንድ ጊዜ ደግመን የማናገኛቸው እድሎች አሉ፣ ወይም መልሰን ልናስተካክላቸው የማንችላቸው ስህተቶች አሉ። ከዛ ውስጥ በእድሜ ለገፉ ሰዎች በተለይ ለወላጆቻችን፣ ለአያቶቻችን፣ በእድሜያቸው ለገፉ ሰዎች እና ለህፃናት ልጆቻችን የምንሰጠው ጊዜ ነው። እንደ ቀልድ ችላ የምንለው ጊዜ ያልፍና መልሰን ማናገኘው ይሆናል። ያ እንዲሆን አልፈልግም። በህይወቴ መልሼ ልቆጭባቸው ከማልፈልጋቸው ነገሮች ውስጥ ለልጆቼ እና ለቤተሰብ የምሰጠው ጊዜ ነው እና እሱን ነው እያደረግኩ ያለሁት። በተቻለኝ አቅም የጠፋሁም ቢሆን ጊዜ የሚያስፈልጋቸው ጊዜ ላይ፣ ትኩረት የሚፈልጉበት ጊዜ ላይ በተቻለኝ አቅም ለመገኘት የሞከርኩ ነው። ብታምኑም ባታምኑም ከስራ እየመጣሁ ነው። አሁን 2 ሰዓት ተኩል ባል ከምሽቱ 2 ሰዓት ተኩል እንደ ኢትዮጵያ አቆጣጠር ማለት ነው። ግን ያው እዚህ 20:30 ማለት ነው። ከስራ ሳይሆን ከስራ ወጥቼ የባለቤቴን አባት ጠይቄ አናግሬ እንደገና ከሆስፒታል ይወጣል እና እቃዎቹን አስተካክዬለት ነገሮችን ጨርሼ ፋይሉ መዘጋጀቱን ቼክ አድርጌ ከዛ ነው ወደ ቤት እየመጣ ያለሁት እና አምሽቼ ነው የምገባው። ቤቴ አምሽቼ መግባት ጀምሬያለሁ። እንደ ጠጪ እንደ ሰካራም ድመቴ እየጠበቀች ነው። ላሳያችሁማ። አይ ሚሉ ሚሉ ላይ ጉድ ሞርኒንግ ወገኖቼ፣ እንዴት ናችሁልኝ? እኔ ደህና ነኝ። ፋይናሊ የባለቤት አባት ድጋሚ ተጎድቶ ነበር በመሀል በነገራችን ላይ፣ ለዛ ነው ሰሞኑን ደግሞ ድጋሚ ጠፋሁት። ኤኒዌይስ ዛሬ እየመጣ ነው እና ቤት እያስተካከልኩ ነው፣ ትራስ ምናምን እያስተካከልኩ ነው። ኪችን ነኝ ያለሁት። የሚያስፈልገው ነገሮች ከዛ ስቼ መጣ። አሁን ስራ እገባለሁ
ዘጠኝ ሰዓት ነው፣ 3 ሰዓት ነው አሁን በዚህ 9 ሰዓት ከሆስፒታል ሊያመጡት ነው። ባለቤቴ ያው ሊያመጣ ሄዷል። አሁን ልጆቹን እዚህ ያው ፌሪያን አደለ ትምህርት ስለተዘጋ ልጆች ቤት ናቸው እና እየጠበቅኩ ነው። ሲመጡ ልክ እነሱ ሲመጡ እኔ ወደ ስራ ይሄዳለሁ ማለት ነው። ሰው በዚህ ሁኔታ ነው ያለው ትላችኋለሁ። አሁን ግን ተመልሷል፣ ደህና ነው። በደንብ ባይሆንም እንደ ድሮ ባይሆንም ትንሽ የተንቀሳቀሰ ነው። ድጋሚ ተጎድቶ ነው በነገራችን ላይ ሌላኛው እግሩን የተሰበረው። አሁን ኤንዌስ አሁን ደህና ነው እና ያ እንግዲህ ምን ይደረግ ምን ይደረግ፣ ምንም ማድረግ አይቻልም። ከመጣ መቀበል ብቻ ነው። Stuttgart